በስሜአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደ ተጻፈ በመጀመሪያው ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ሁሉ በእርሱ ሆነ ከሆነውም እንታች ስንኳ ያለ እርሱ አልሆነም በእርሱ ሕይወት ነበረች ሕይወትም የሰው ብርሃን ነበረች ብርሃንም በጨለማ ይበራል ጨለማም አላሸነፈውም ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን የመስክር ዘንድ ለመስክር መጣ ስለ ብርሃን ሊመስክር መጣ እንጂ እርሱ ብርሃን አልነበረም ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም የመጣ ነበር በዓለም ነበረ ዓለሙም በእርሱ ሆነ ዓለሙም አላወቀውም የእርሱ ወደ ሆነው መጣ የገዛ ወገኖቹም አልተቀበሉትም ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሸልታንን ሰጣቸው እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሽጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም ዓለም ሽጋ ሆነ ስጋንና እውነትንም ጥምልጦ በእኛ ደረ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ዮሐንስ ለእርሱ መሰከረ እንዲህም ብሎ ጮኸ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ ይገበር ሆኗል ስለ እርሱ ያልሁት ይህ ነበር እኛ ሁላችን ከሙላጡ ተቀብለን በትስጋ ላይ ትስጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበርና ትስጋና እውነት ግን በኢየሱስ ክርስቶስ ሆነ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም በአባቱ እቅፍ ያለ አንድ ልጁ እርሱ ጠረከው አይሁድም አንተ ማን ነህ ብለው የተቁት ዘንድ ከኢየሩሳሌም ካህናትና ሌዋውያንን በላክሁበት ጊዜ የዮሐንስ ምስክርነት ይህ ነው መስከረም አልካደመም እኔ ክርስቶስ አይደለሁም ብሎ መስከረ እንኪያስ ማነህ ኤልያስ ነህን ብለው ተይቁት አይደለሁም አለ ነቢዩ ነህን አይደለሁም ብሎ መለሰ እንኪያስ ማነህ ለላኩን መልስ እንደነስት ስለ ራስህ ምን ትላለህ አሉት እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮሽ ሰው ደምጽ እነነኝ ያለ የጠላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካየደልህ ስለምን አትምቅ አለህ ብለው ተይቁት ዮሐንስ መልሶ እነበወኻ አትምቅ አለሁ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል እኔ የጫማውን ተፍሬ ለፋጣ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው ያላቸው ይህ ነገር ዮሐንስን ያተንቀበት በነበረው በዮርዳኖስ ማቶ በቢጣንያ በቤት ራባ ሆነ በነገዌ ዮሐንስ ኢየሱስ ነው ወደ እርሱ ሲመጣ አይቶ እንዲህ አለ እነሆ
የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አንድ እሰወግ የነበኸላ ይመጣል ከእኔንም በፊት ነበርና ከእኔ ይልቅ የገበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው። እኔንም አላወቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውኃ እያጠመቅሁ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔንም አላወቀውም ነበር፣ ዳሩ ግን በውኃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድ በጤና ሲኖርበት የምጥ አየው። በመንፈስ ቅዱስ የሚያጠምቅ እርሱ ነው ያለኝ፣ እኔንም አይጫልሁ። እርሱም የእግዚአብሔር ልጅ አንድ እንደሆነ መስክሬ ያለሁ። በነገው ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆመው ነበር። ኢየሱስም ሲሄድ መገልጦ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስ ነጠቀ ጥሉት። ኢየሱስም ዘወር ብሎ ሲከተ ሉጥም አይቶ ምን ተፈቀላጨሁ አላጨው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጠጣጨሁ እዩ አላጨው። መጠጠው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። አሸር ሰዓት ያህል ነበር። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሺህን አገኘትናል አለው። ጥርጓሜውን ክርስቶስ ማለት ነው። ወደ ኢየሱስም አመታው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ጥርጓሜው ጴጥሮስ ማለት ነው። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ጠቀጠልኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከጥማ ከቤጠ ሳይጠ ነበር። ፊልጶስ ናጥናኤልን አገኘጠው። ሙሴ በሕግ ነቢያትም ስለ እርሱ የተጻፈውን የዮሴፍን ልጅ የናዝሬቱን ኢየሱስን አገኘነዋል አለው። ናጥናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስ መጥተህ እይ አለው። ኢየሱስ ናጥናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ጠንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናጥናኤልም ከወዴት ታውቀኛለህ አለው። ኢየሱስ መልሶ ፊልጶስ ሳይተራህ ከበለስ በጣጭ ሳልህ አየሁህ አለው። ናጥናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በጣጭ አየሁህ ስላለሁህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት አላጨኻለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው።